بكاش برونك فتشو برونك فتشو يالك شنو انتي اقومي هتي بكاش بفطاري سنبلش اقومي اباي ممطاتو ايقرب قدمي كلك نبرش اهون كن ملسش يا طفاش نو بقى واكش ترغاغي لا باي بلش سمي سلازي غداي انتي عقباش مشي بما عقباش اتغبي انتاس مسي رغمو تككل اندونك تاوقيالش كغوني مهون كفلكش ساتاولاوي كغوني هوني بزيت سيت مكنياتكو حيواتاچن كبار ارغالي ودقال منينو ما حسبت سنوشال اندي يونزا يبقاشال منينو علاماش بمجرشاو قلت تاورجي نو اندي اسون ما لجه قدماني ادرغاچو كو باي يبقاشال يونزا قول رو برونك فتشي قول رو أباي من منقرا لسركم ليبا أيد اللوم أباي أوك الله أوك الله لجي ليبان دالون شاوك الله جن هابلو أجيش لي من يدر قال كوي اسكي أسر الجيني نيلج أسر الجيني تتايقني اباي لنقرا هالكلمه ابا مكنياتو يمرقاتو مشيت بቻ እንዳሉ ነግራኛለች አውቃለሁ ግን በጣም ስለመውደድ ነው የማጣት ስለመሰለኝ እኮ ነው እሷን ካጣው ራሴን ማጣ ነው የሚመስለኝ ከሁሉም የከፋይ ነገር ግን አንተ አልበሰልክም ገና ልጅ ነህ ምናምን ያለችኝ ነገር ነው አህመድ ደግሞ ይቅር እንደማትለኝ ያረጋግጥኩት አይኗን ሳይው ነው እንዴ አትበልባከ ጉልሩ በጣም ነው የምትወደ ያው ግን በቃ ሴት ስለሆነች በጣም ተናዳብ ነው የሚሆነው ተረዳት እኔ ላይ ከመታለቃቀስ ለምን አትደውልላት ስልኬን አታነሳ ታዲያ አሁን ደግሞ ደውላ ልደውልላት ነቃበል እንጂ ምን ሆነ አልደውልላት እሺ ሞክራለሁ ሄሎ መርስ ሰላም ينيوت يالك شنو دي منو نشنو من تفطره نغ ود درو سفراچ لنملس نو ود سفراچ ني يالشو اونت بيسي سما وند مي ودزي سفر لتملس نو بقا سفر ما نور نجمر نو بتام دس يلال اونت مرسان دي اون متفو نغر ليكزت نو دبيت وست يمنا سالفو يمرشا قال نو ويزاري يقول فمن بطام بقطع بطام ترو زيناني نغرشي اونات ينو مليش اينن زينا كل رجم كزي بتكس تطابقو نبر من بلا غير اندا كسسچي توقال يو دوازل يمغبات ني قرني بطام نو دس يالني لمس ما تكون فقدني ادلم እንዴት ሰለቻል በፈጣሪ ስም ሰካራም ልጅን ወደ ሆስፒታል የሚወስዱ ወንድም ነው ቆይ ለምን አብራሃቸው አልሄድክም ኡፍ ምን ነካሽ እማዬ ኳስ ያየው ነው ያው ትንሽ ሰዓት ብቻ ነው አይዞሽ ኦማርን አላስቸግርብሽም ኦማር ግን ምንም በማያገባው ነገር ምን ያህል እንደተንከራተተ ታያለህ ትንሽ እንኳን አታፍርም መቼም የተናደርሽው ትንሹ ልጅሽ ይሄንን ስላየ ነው አይደል እኔና አንቺ እንዲህ አይነት የሚያሳፍሩ ብዙ ቀናትን አሳልፈን ምንም ብለሽ አታውቂ አንድ ምሽት የሰራው ስተት እኮ ነው ህይወትን በሙሉ እንደዚህ ስቃይ ያደረገው ከራስ ውጪ ሌላ ሰው ላይ ጥፋትን መለደፍ ይለብህ
مبروري تانر قد قبشي اشي تانر لجي انديتنا شيف كي تاوني جنة مبروري ناقزات جواتي عملتني المي ين هولو قدن دتايا الفلق منبر يعني هل ميكبدنا قرباي هون ناي اين انكو مبرارات ما يتبق بشم المي أنا اللي جيشو ماركوني بيش دنا داري لني بات عم داك موهل مشتون زين يسلفنو عبرم قفا من انتي قاتلن اشي إن كنت أنا متأشودي، إن كنت أنا كوجي شنغول فم، عمر ودان تجارن دمي متأسوق، استيني ما بريو كورالي بالبيجين. ويب، أونت بيت أمترونا غير نادرك شو بيت أمدرس بلونيا، قلنا أتينا نودا برندا هيدن أنت تطلع. غول فم، سلام، أتر لالا ساتلا ناقرش فلكينا بير. كفلك شوي زارو هاليدي ما ناقرت تشيلش، أهونين يعني. هابليش لمن نيجارن دنا بير اللي ناقرش ألتشلم، مكنيه تقول ناقرش ألتشلم. كنسركيون دال نبر مللش الله نغركو شقال سماشيني مندي سلاسو غداه ليدينا ناغريات ويزرو هاليدي من اندمتل سايون انجي لاني مينورش املكاكت نو مياسچنقاي اني ليبا ادلهم كانجي قاوچ وست اني غراس قمچي ماقو لجي يالله كم يتقلق أوسطيهن ناوت أوت أما أني دقمو أسون ستلب شو بات أمسلا متامري أنا الساو نادة بكاس كمات كوت أنجي كان جي عند مك آزار كالاوك هالي دي بون نوم برن دولي بتولو أقربي لي جاهي دي فهم ليش تواجه مالنات؟ أزي بس هراتين إن تكترات سرينا برش كجنات. ملس هنك أتراناتنا. بتأم ده سيميل لقى غرنت أنا كرشو. قلرو. قلرو يتنات. كون درس من المال نقرتش من لي أنت لا لا ماسك إنك بلاكون إنيا كذي بيت تبارنا الجهان هيت هك بيت أشنا بارنا لج مجمري هك بيت أبارج أهون دقمو قولون سرك أشال لي بالجات يانغا تابل سرق اشال بلا كسسچ قولرو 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 يا امرال
ፓሎንዚ እኮ በጣም አሪፍ ቦታ ነው ግን ባህር ሳይናፍቅሽ አልቀረም ልክ ነሽ ባህር አካባቢ ሲሆን ትልቅ ረፍት ነው ማገኘው ጉልፋም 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 እኔ ነኝ የሰረኩሽ እኔ ነኝ የሰረኩት ጉልፋም እኔ ነኝ ሌባው ሌባው እኔ ነኝ ጉልፋም እኔ ነኝ የሰረኩሽ እኔ ነኝ ሌባው እኔ ነኝ የሰረኩሽ ጉልፋም እኔ ሌባው እሺ ጂሃን እሺ በቃ እሺ እባክህ ተረጋጋ እባክህ ተረጋጋ ስለዚህ ጉዳይ በኋላ እናወራለን እሺ እባክህ ተረጋጋ በኋላ ሳይሆን አሁን ነው እናወራው አሁን ነው እናወራው ጃን እኔ ነኝ ሌባው ጃን በቃ ተረጋጋ እንጂ ቶሎ በል ውሃ ቀብልኝ ጉልሩ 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 አንቺ አልሰረቅሽም እሺ እኔ ነኝ ሌባው እሺ እሺ ተረጋጋሽ ጉልሩ ጉልሩ ምንም እንዳደርጉሽ አትፍቀጂላቸው አንቺ እኮ ምንም አላጠፋሽም ምንም ነገር አላጠፋሽም ከእሷ አንገት ላይ ይልቅ አንቺ አንገት ላይ ነው የሚያምረው ምንም እንዳታደርጓት ምንም አላደረገችም እሷ አይደለችም የሰረቀችው እሷ ሌባ አይደለችም እሷ ሌባ አይደለችም እሷ በፍጹም ሌባ አይደለችም እሷ ሌባ አይደለችም ጃንዴ እባክህ ጃንዴ ወደ ላይ ሄደን እናውራ ሌባ አይደለችም ጉልፋም ጉልሩ ምንም አላደረገችም እውነት ምንም አላደረገችም ጉልፋም አላደረገችም እባክሽ እሺ ሌባው ነኝ እኔ እሷ ምንም አይነት ነገር አልሰረቀችም ሌባ አይደለችም እሺ አላባረራትም ምንም አላረጋትም ምንም አትሆንም ምንም አትሆንም በቃ ወደ ላይ እንሂድ እሺ ጥሩ ጉልሩ አብረኝ ትምጣ አብረኝ ትምጣ አንቺም ነይ ነይ ጉልሩ እባክሽ ነይ ቃውን በማነሳሳት አግዢ እባክሽን ጉልሩ አትሂጂብኝ አንቺም አብረሽኝ ነይ እባክሽ አትሂጂብኝ እሺ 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 እሷ የትም አትሄድም እሺ ጉልሩ የትም አትሄድም እመጣለሁ እሺ አንተ ወደ ክፍል ግባና ከዛ ነው እመጣለሁ እሺ ጉልሩ የምር ትመጫለሽ እገባለሁ እመነኝነቴን ነው አንተ ብቻ ተረጋጋ እሺ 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 ጂሃን እና ወደ ክፍል እንሂድ ጉልሩ ከኔ ጋር ትመጣለች የትም አትሄድብኝም ጉልሩ እንዳታባረሩብኝ አትሄድም ጉልፋም አረጋጊው እሺ አረጋጊው ጂሃን አንዴም ቢሆን ትሰርቂያለሽ አላልኩ ጂሃን ከበፊቱ ጭራሽ የባሰበት ይመስለኛል ህመሙ ብሶበታል ለምንድን ነው እንደዛ የሆነው ያቶ ኢንቨር ልጅ እንደዛ ሆኖ በማየቴ በጣም አዝኛለሁ በጣም ጉልፋም ከባድ ስራ ነው የሚጠብቃት ሆስፒታል ብታስገባው ጥሩ አማ ይሄን አስተያየትሽን እባክሽን ለራስሽ ያዥው ስሚኝ ስለ ጂያን በእርግጠኝነት የምናውቀው ነገር ስለሌለ እንዲያድርጉ ማለት አንችልም እባክሽ እንደዚህ አትበይ አንድ የምሳ ቀጠሮ አለብኝ ወደዛ ልታደርሰኝ ትችላለህ እና አራት ሰዓት ላይ እንደምጠብቅ ደግሞ አትሳ እንዳትሄድብኝ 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 ጉሉ እንዳትሄድ ጂሃን እባክህ ተረጋጋ እንዲሆንም ምንም ነገር ልናወራ አንችልም ጂሃን እባክህ ዘበይ ምንም እንዳትይ ጉሉ እንዳትሄድብኝ ጂሃን እባክህ ተረጋጋ መድኃኒት መድኃኒት ጂሃን መድኃኒት አልፈልግም ውሰጂ አልፈልግም ጉሉ ነው የምፈልገው እሷን ነው የምፈልገው እንዳታባርሯት ጉሉ እንዳታባርሯት የእኔ ብቸኛ ጓደኛ ናት እሷ ብቻ ናት እኮ ሌላ ማንም ሰው የለኝም እሷ ብቻ ናት እሷ ብቻ እሺ እሺ እሷ ብቻ ለምትረዳኝ ብቸኛ ጓደኛዬ ናት ይህን ያልሰኝ ሰው መሆኗን አላወቅኩም ለአንተ እንዲህ መሆኗን አላወቅኩም
እንደምታስፈልግ ስላላወቅኩ ነው። ጉሩ ጓደኛ እንደሆነች አላውቅም ነበረ። እና ሀብሉንም የሰጣት አንተ እንደሆንክ ስላላወቅኩ ነው። አላወቅኩም ነበር። አሁን ግን እውነቱን ስላወቅኩ ጓደኛህና ቤተሰቦች የትም አይሄዱብም። እሺ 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 ጂሃን የትም እንዳትሄድብኝ እንዳትሄድብኝ ጉንሮ እንዳትሄድብኝ እሺ የትም አትሄድም እሺ ስለዚህ አሁን መድኃኒትን ትወስዳለህ በቃ እዚህ የትም አትሄድም የትም አትሄድም እሺ የትም አትሄድም የትም እንዳትሄድ የትም እንዳትሄድ የትም እንዳትሄድ። ቆይ እንዴት ለጂሃን ይህንን ትነግሪዋለሽ? እንዴት እንደዚህ ትይዋለሽ? እኔም እውነቱን ያልነገርኩሽ ቀጥታ ወደ እሱ ሄደሽ እንደምትነግሩ እርግጠኛ ስለነበርኩኝ ብቻ ነው። ቆይ ያንን በሽተኛ እንዴት እንደዛ ልትከላከይለት ትሞክራለሽ? ጭራሽ በሽተኛ ትይዋለሽ? ዝም በይ። አሁንም በሽተኛ ትለዋለች። እኔ ባልኖር ኖሮ እኮ ሌባ ናት ተብለሽ ትቀሪ ነበር። ሌባ እህቴ ይንዛ እኮ ልክ ናት። በዚህም አለ በዛ እውነቱ መውጣቱ አይቀርም ነበር። ጂሃን በጣም አዝኗል እኮ። ከዚህ ቤት ብትሄጅ የሚያዝነውን ያህል ግን አላዘነም። ልጆች ይበቃችኋል። አጎታችሁ ደውሎ ነበር እና የጭነት መኪናውን ለነገ ቀጥሮልናል። ስለዚህ ከአሁኑ እቃችሁን ቶሎ ለመሰብሰብ ሞክሩ። እንዳታበዙ፣ የቻላችሁትን ብቻ ሰብስቡ። ከዛ የቀረውን ደግሞ ነገ አንድ ላይ እንወስደዋለን። መቼም ቤቱን ለቀን ከመሄዳችን በፊት ጉልፈም ይቅርታ እንደምጠይቀን ተስፋ አድርጋለሁ። አቶ ሳሊ እቃዎቹን መሸከፍህን አቁም። እመቤት ጉልፈም እዚህ መኖር እንደምትችሉ ነግራኛለች። አመስግኝልኝ። ግን አንዴ ልንሄድ ተነስተናል። ስለዚህ ዛሬ ለቀን እንወጣለን። የቀረው እቃችንን ደግሞ ነገ እንወስዳለን። ብታውት ነው የሚሻለው። ማለቴ የምትወጡበትን ቀን አዘዋውሩት። እመቤት ጉልፈም የምታዘጋጀው የፋሽን ትርኢት እንዳለ ታውቃላችሁ። በዚያን ዕለት ጂሃን እንዳያስቸግራት እዚህ መሆን አለባችሁ። አባዬ ለምን አታስብበትም? እሷ እኮ ሀሳቧን ቀይራለች። እባክህ ልጆች፣ ከቤቷ ያባረረችን እኮ ይሄ ነገር ከመፈጠሩ በፊት ነው። ለአሁኑ አቶ ኢንቨርን በማሰብ እንቆያለን። እኛም በደንብ እንዘጋጃለን፣ ግን ከዝግጅቱ በኋላ እንወጣለን። ከዚህ በላይ ምንም ነገር እንዳትሉኝ። አንድም ሰው በዚህ ጉዳይ ላይ ዳግመኛ እንዳያናግረኝ። ኦመር ጉልፈም፣ ስራ ይዘሻል እንዴ? አይ አልያዝኩም። ጂሃን እንዴት ነው? በጣም ደህና ነው። ትንሽ ስለተረበሸ ነው፣ አሁን ተረጋግቷል። እኔ የምለው ስለ እሱ ማውራት ትፈልጊያለሽ እንዴ? ማለት ጂሃን ስላለበት ነገር የምረዳሽ ነገር ካለ ብዬ ነው። ሳትፈሪ ንገሪኝ። በጣም ደግ ሰው ነህ፣ ግን አመሰግናለሁ። ጂሃንን በተመለከተ ምንም አይነት እርዳታ አልፈልግም። ታውቃለህ፣ ነገ ዝግጅቴ ስለሆነ በኋላ ብናወራ ቀር ይልሃል እንዴ? እሺ፣ ደህና ደር አቶ ኡመር፣ ደህና ደር። ደህና ደሪ።
የትልቁ ሆስፒታል አስተዳዳሪ መሆን እንዴት አድርጎ ይዟል ባክ ኦማር? በጣም ጥሩ ነው። ምን አልባት በድጋሚ እነዛን ያለፉ ታሪኮች ታስታውስ ይሆናል። የምን ያለፈ ታሪክ ነው ደግሞ? ማለቴ ኦማር እስቲ አሁን እንኳን እውነቱን እንነጋገር። ጉልፈምን የተውክበት ምክንያት አቶ ኢንቨር ጥላ ስለሆነብህ ነው አይደል? እንደ አራያ የምታየውን ሰው ልጅ ጋር የፍቅር ግንኙነት መጀመር ስህተት መስሎ ስለታየ ነበር። አሁን ግን ያ አራያ የምትለው ሰው የለም። ከነዛ ሁሉ አመታት በኋላ አብራችሁ መሆን የምትችሉበት አጋጣሚ ተፈጥሯል። ጉልፈምን ከመሰለሽ ልጅ እንዴት ልትርቅ ትችላለህ? አረባ ከሼፍ ጌት ደግሞ አታካብድ እስቲ። ተው እንጂ ኦማር። ለነገሩ እኔ እናንተ ከድሮ ጀምሮ ተቃራኒዎች እንደሆንን ነው። ለአምስት ደቂቃ ለማይረባ ደስታ ብዬ ከማትረባ ገረድ ጋር ስልከሰከስ ያልሆነ ነገር ውስጥ ተዘፍቄ ቀርቻለሁ። አንተ ትንሽ ወንድሜ ደግሞ ያቺ መልከ መልካምና ልዕልት የመሰለች ሴት ጋር ያለህን እድል በከንቱ ታቃጥላለህ። የኔና የጉልፈም ነገርና ያንተ ችግር አይገናኙም። ደግሞ ራስን መውቀስ ብቻ ችግሩን የሚፈታል መስሎ ከታየ ተሳስተሃል ቼፍ ጌት። በል ደህና አደር። አባዬ ልክ ነው። ጉልሩ እንደዛ መነጫጭቋችሁና የስድብ ናዳ አውርደውባችሁ እንዴት እዛ መኖር ታስባላችሁ? ደስ አይልም። እህቴ ሃሊዴ ብቻ ነች እኮ የሰደበችን እና መነጫጨቀችን። በፈጣሪ አሁንም ድረስ ለጉልፈም እየተደረብሽ ነው? ይሄ በዛ፣ በጣም በዛ። ታውቂያለሽ፣ ጉልፈም እኮ አልሰደበችኝም። ሌባ ብላም አልጠራችኝም። ጉልፈም ህሊና ያላት ሴት ናት። ባይሆን ኖሮ እውነቱን ከሰማች በኋላ እንድንወጣ ነበር የምትፈልገው። የኔ ፍቅር በሩ ጋር መውጣት ትችያለሽ? እህቴ አንቺ እስክጨርሽ ድረስ ጄላን አይታርጌው ልምጣ? መርት ተነስ፣ አባያው መምጣቱ አይቀርም። እሺ ትንሽ ቆይቼ እሄዳለሁ። የኔ ፍቅር ትላንትና ማታ የነገርሽኝ ዜና ሌሊቱን በሙሉ በደስታ እንቅልፍ ነስቶኝ ነው ያደረው። ገምቼ ነበር ያወራሁትን ቁም ነገር አልሰማኸኝም። ሙሉን አልሰማሁም ግን የሚበቃኝን ያህል ሰምቻለሁ። ዋናው ነገር አንቺ ወደ ሰፈራችን መመለስሽ ነው። በቃ ስለሌላው ነገር ምንም አትጨነቅ የኔ ማር። አባዬ ፍቅረኛ ሞቹ። እሺ እመቤት ጉርሎ እንዴት አመሸሽ? እባክሽ ቆንጆዋ እንዴት አመሸ? ጉርሉ እንዴት አመሸ ብለሽ እጄን መተሽ አትስምኝም እንዴ? በይንና አሁን እጄን ሳምኝ ጉርሉ። አቶ ሳሊ እንዴት አመሸ? አቶ ረጅብ ከዚህ በኋላ ምንም ነገር ጥሩ አይሆንም። ልጅ እንዲሁ ከንቱ ሆና መቅረቷ ነው። ከዚህ በኋላ በቃ የወጣ መበላሸቱ ነው። አባዬ በቃ ዝም በል። ሰውዬ አባዬ እንዴት እባካችሁ ስለሰከረ ነው ይቅርታ አድርጉልኝ። እንግባ። ሰውየው ምንድን ነው የሚለው? ና እንግባ አባዬ፣ ሰክሯል እኮ አታየውም? በፈጣሪ አባዬ በፈጣሪ ምን ነካ? ምን እያደረክ ነው ያለው? ሁሉም ነገር እውነት ነው አይደል? የኔ ልጅ ቆይችን ቆንጆ ልጅ ልታበላሻት ነው አይደል? ስማ ልጄ፣ ምንም መጠጥ የሚባል ነገር ባትጠጣም እንኳን ስካር ውስጥ ህይወት በሙሉ ቅዠት ነው። ዝም ብለህ ነው የምትመኛት። ወይ አንተ እሷን አግብተህ የእሷን ህይወት ታበላሸዋለህ፣ ወይ እሷ ሳታገባ ህይወት ይበላሻል። ጉልሩ ዴ ስጭኝ፣ ስጭኝ ለእኔ። እሺ ስጭኝ። እዩ ግን አሁን ገና መጀመሪ ነው። ብዙ መገጣጠሚያዎች ናቸው ያሉት። ለመጀመሪያ ጊዜ ያነበብሽልኝን መጽሐፍ አራውንድ ዘወርልድ ኢን 80 ዴይስ የሚለውን ታስታውሽዋለሽ? እንዴት እረሳዋለሁ? አሁን ግን ብዙ መጽሐፍ አታነብልኝም። አትዘን አትዘን፣ ምናልባት ትልልቅ ሰዎች ስለሆንን አይመስልህም?
ቀሚስሽ ደርሷል። ማንም ሰው እንዳይነካው ብዬ ነው ራሴ ነኝ አመጣውልሽ። እመቤት አይላ ደግሞ ደውላይ ፋሽን ዝግጅቱን እንደማትካፈል ነግራኛለች። መቼም በጣም አዝናብኝ ነው የሚሆነው። ሃሊዴ ጂያ መዳኒቱን በአግባቡ መውሰዱን አረጋግጪ እሺ። በተለይ ደግሞ ዛሬ አደራሽን በደንብ ተከታታዩ እሺ። ምንም እንዳታስቢ። ምንም አታስቢ መልስ አይሆንም ሃሊዴ። ለመሆኑ ዛሬ መዳኒቱን ወስዷል? መዳኒቱን ሲወስድ ባይንሽ አይተሻል? ዛሬ ክፍሉ አልገባሁኝም ግን ወስዷል። ልክ በዛ ሰዓት በእድሜው ትንሹ ልዑል በራ ውስጥ ስለነበር ብቸኝነት ተሰምቶት ሰዎቹ የት ሄደው ነው ብሎ ጠየቀ። ከዛ አባቡም ትክክለኛው መልስ መለሰለት። የሰው ልጅ እኮ ከሰው ጋር ብቻ ነው መኖር የሚችለው አለው። ከዛ ልዑሉም ከመጣውበት ሀገር ያሉ ሰዎች በአንድ አትክልት ስፍራ ውስጥ ወደ 5000 የሚጠጋ ጽግሬዳ መትከል ይችላሉ፣ ግን የሚፈልጉትን ነገር ማግኘት አይችሉም። ይሄን እኮ የሚፈልጉትን በቀላሉ በአንድ አበባ ላይ ወይም ትንሽ ውሃ ላይ ማግኘት ይችሉ ነበር፣ ግን አይናቸው አላስተዋለም። ስለዚህ አንድ ሰው በልቡ ማስተዋል አለበት። ከአይን በበለጠ ልብ ያስተውላል፣ ምክንያቱም እውነት ከአይናችን ስለምትሰወር ነው። በብርሃንም ተመራጭ የሚያደርግህ ይሄ ነው በማለት እባቡ መለሰለት። ከዛም እውነት በጥልቅ ጉድጓድ ውስጥ ተደብቃ ነው የምትገኘው። ቢራቢሮዎች ማግኘት ከፈለጉ ደግሞ ልጅቷ ጥሩ አድርጋ እየያዘችው ነው። የጸጉርና የሜካፕ ባለሙያዎቹ ደርሰዋል? አዎ፣ ክፍልሽ ውስጥ እየጠበቁሽ ነው። በነገራችን ላይ አትክልተኛውና ቤተሰቡ ጥያቄያችንን አልተቀበሉም። ከዚህ በኋላ እዚህ ቤት መኖር አይፈልጉም። ለጉልፈም አድርሽላት። የጉልፈምን ረዳት ይዣ ትመጣለሁ። ቶሎ በይ። እሺ። ጉልፈም ደህና አደርሽ? ቡናሽ ይኸው። እሺ፣ ቅጅልኝ። እሺ። ይኸው። በጣም አመሰግናለሁ። ዘና በይ። እንዳትሄጂ፣ ለመዘገጃጀት እርዳታሽ ያስፈልገኛል። ይህንን ደግሞ አንቺ ልትወስጂው ትችያለሽ። እኔ? እዚሁ ቁጭ ብሎ ከሚያረጅ። ግን ስለሰበርኩብሽ ነው የገዛሁት። አመሰግናለሁ። ወይዘሪት ጉልፈም መኪናው እየጠበቀሽ ነው። ሁሉም ነገር ዝግጁ ነው። ዝግጅትሽ እንደጨረሽ መሄድ እንችላለን። ፈጣሪ ማርሽ። ምን ነው አሞሻል እንዴ? አይ ንፋስ ነክቶኝ ነው። እኔ ምለው ቆይ ግን ራስሽን ለምን አጠብቂም? አይ ወዘሪት ጉልፈም ያን ያህል አልተጎዳውም። ብዙ አትታገኝ። ጥራጊው በጣም ይቅርታ አድርጊልኝ ጉልፈም፣ በጣም ይቅርታ። ሶፍት ምን እየጠበቅሽ ነው? ሶፍት አምጪልኝ እንጂ። ደግሞ ጨርቁ አስቸጋሪ ነው፣ በቀላሉ የሚለቅ አይነት አይደለም። አዎ እሷ ልክ ናት። ወይዘሪት ጉልፈም ለመጠባበቂያ ብለሽ ያዘጋጀሽውስ? የምን መጠባበቂያ? ጸጉሬ ነው የተሰራሁት ከቀሚሱ ጋር የሚሄድ ፋሽን ነው። ይህን እንጂ
ወይዘሪ ትኩልፈም ካልሆነ ወደ ጸጉር አስተካካዩና የሜካፕ ባለሙያ ጋር መልሰን ደውል። አይ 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 እሷ ወደ ሌላ ቦታ ሄዳለች። እሺ ከዝግጅቱ አንዱን ልብስ ብንጠቀምስ? 20 ደቂቃ ባልሞላ ጊዜ ውስጥ ከዝግጅት ክፍሉ ሊያመጡ ይችላሉ። ከሞዴሎች ጋር ተመሳሳይ እንደሆነ ነው የምትፈልጊው? አንገቱ በጣም ክፍት ይሆናል ግን እዚህ ጋር እንደዚህ ብናደርግለት ሳላስበው ነው ወይዘሪት ጉልፈም ቢያንስ ይህንን ቀን ለማለፍ ይሆነኛል። ጉሉሩ። አቤት። ከኔ ጋር እንድትመጪ ይፈልጋለሁ። እኔ ዛሬ ምንም መጨናነቅ አልፈልግም። እንድትረጅኝ ይፈልጋለሁ። ስንት ጊዜ ሆነው አባዬ? ሃያ ሃያ አመት። ጊዜው ግን በጣም ይሮጣል። አትክልት ስፍራው ላይ የምንጫወትበት ጊዜ አሁንም ድረስ ይታወሰኛል። ጉልሩና ዮንዛ በማየ ቀሚስ ዙሪያ ሆነው እሷ ደግሞ ጂጄክን በሆዷ ይዛ እነዚያ ቀናት ያ የሚያምርና ባለ ግርማ ሞገሱ ትልቅ ዛፍ በየአመቱ የሚያብቡት አበቦች የተዋበው ግድግዳ የእንጨት በሮቹ በጣም ነው ያዘንኩት አባዬ። ይሄ ቦታ ልክ እንደ ቤትህ ነበር እኮ። እንደ ቤትህ? በርግጥ አግብቼ ከዚህ ቤት ለቅቄ ወጥቻለሁ፣ ግን ለእኔም ልክ እንደ ቤቴ ነበር። ሰዓቱ አልፏል። በዛ ላይ ትውስታው እንዲኖር የግድ አራት ግድግዳ መኖር የለበትም። ትውስታው ለዘላለም ልቤ ውስጥ ነው የሚኖረው። አባዬ ምን ልልበስ? ጉሩ ወደ ውድድሩ ሄዳለሁ ማለት ምን ማለት ነው? የወይዘሮ ጉልፈም ቀሚስ ላይ በድንገቡና ተደፋባት። ከዚያ እኔ ሀሳብ ሰጠዋት። ከዚያ ብሬያት ቁንጅና ውድድሩ ጋር እንደሄድ ነገረችኝ። ረዳቷ ጉንፋን ነገር ይዟታል። ለዛ ነው የሚያገዛት ሰው ትፈልጋለች አባዬ። እናም ቁንጅና ውድድሩ ጋር ልትወስደኝ ነው። ታስታውሳለህ ድሮ አቶ ኢንቨርን ተወስዷል ነበረ አሽከርካሪ ሲታመን? አዎ ልክ እኮ ናት አባዬ። ግን ምን ማድረግ ትችላለች? መቼስ እዚህ ውስጥ እስካለች ድረስ እምቢ ልትላት አትችልም አደል አባ? ታዲያ መቼ ሄደሽ መቼ ትመለሻለሽ? አሁን ልንሄድ ነው፣ ምናልባት ለሁለት ሰዓት ብቻ። ከዛ በኋላ ብዙም አንቆይም አባዬ። እስከ ማታ ድረስ መመለስ አይቀርም። እውነቴን ነው። የመመረቂያ ቀሚሴን አዘጋጅቼ ነበረ። አንድ ቀን አንዳንድ ንድፎቼን ላሳይሽ እፈልጋለሁ። ያው አለ አይደለ ጊዜ ሲኖርሽ ማለት ነው።
ወይዘሪት ጉልፈም ዛሬ ካንቺ ጋር ወደ ቆንጅና ውድድሩ መሄድ ማለት ለኔ በጣም ትልቅ ነገር ነው። ከልጅነቴ ጀምሮ በተለይ ስዕሎችሽን ስመለከት ሁሉ ጊዜ ይሄንን ሙያ ለመስራት ፈልግ ነበር። አቤት ሰላም ይኑድ። ዛሬ ከሥራ ቦታ ረፍ ጠይቄያለሁ። ስለዚህ ቀውጭሽ ማምጣት እንችላለን። አሁን ኮዘር ጉልፈም ጋር ደቁንጅና ወድድሩ ለሄድ ነው። ወዴት ነው የምትሄጂው? ወደቁንጅና ወድድር? የምን ቁንጅና ወድድር ነው? ልታታይኝ የሞከርሽ ነው እንዴ? አሁን ማውራት አልችልም፣ መኪና ውስጥ ነኝ አልኩህ እኮ። በኋላ ላይ ደውልልሃለሁ። ከማን ጋር እየተጻጻፍሽ ነው እቴ? እንኳን ደህና መጣሽ። ምንድነው? አባዬ ልጅ ባክሽ፣ ባክሽ ቶሎ ውጪ። ቁም ሳጥኑ ላይ ያለው ገንዘብ የት ሄደ? ተናገር። መልሽ አስቀምጨዋለሁ። ትቀልዳለህ? ምኑን ነው የመለስከው? ምኑን ነው የመለስከው? ምኑን ምኑን ተናገር። አቆይ ምኑን ነው የመለስከው? የእኔ ገንዘብ መጫወቻ መሰለ ወይ? ትክክለኛ ገንዘብ እኮ ነው። ገንዘቤ የት ነው ያለው? ንገረኝ። የት ነው ደብቀ ያስቀመጥከው? ተናገራ። ከሴቶች ጋር በትነጭርሰዋል። በቃ መልሼዋለሁ አልኩህ እኮ። ግን ወይዘሮ ጉልፈም ላገኛት አልቻልኩም። እንኳን ደስ አለሽ ልላት ነበር። ጥሩ፣ በአንቺ ፋንታ ነው ይላታለሁ። ይህንን ያዙ እና ሴቶቹን ይዘሽ ወደ ልብስ ማዘጋጃው ሂጂ። ከፈለግሽ ከዚያ በኋላ ጉዳዩን ትተሽ ወደ ቤትሽ መሄድ ትችያለሽ። ምንድን ነው ደግሞ ይሄ? ወይዘሪት ጉልፈም የሰጠችሽ ጉርሻ ነው። ከአንቺ ጋር የነበራትን ጉዳይ ጨርሳለች። አቶ ሙስጠፋ፣ ሴቶቹን ይዘህ መሄድ ትችላለህ። ግን ወደ ቁንጅና ውድድር የመጣሁት ለዚህ አልነበረም። ወይዘሪት ጉልፈም ስለዚህ ክስቶ አንዳንድ ነገር ንገሪኝ። በጣም አመሰግናለሁ። ለማንኛውም ሰዎች ዛሬ ማታ ላይ በሰፊው እንገናኛለን። በቃ ስለ ልብስሽ አንዳንድ ነገር በይ። ዝግጅቱ አመለጠኝ አይደለም? ጉልፈም ይቅርታ፣ መንገዱ ዝግትግት ብሎ ስለነበር ነው። እንዴት ነበር ታዲያ ውድድሩ? በጣም ቆንጆ ነበር። በቃ አትጨነቅ እሺ። ከዝግጅቱ በኋላ መምጣት ትችላለህ። ለማንኛውም እንኳን ደስ አለሽ ለማለት ነው የመጣሁት። ከዝግጅቱ በኋላ እንኳን መምጣት አልችልም። መምጣትም አለብህ። እዚህ መምጣት ባትችልም እንኳን ከዝግጅቱ በኋላ ፈታ እንላለን። መምጣት ብችል ደስ ይለኝ ነበር፣ ግን ነገ ጠዋት በጣም ከባድ የሆነ ቀዶ ጥገና አለብኝ። ካልክሽ እዚህ ድረስ መጥተህ እንኳን ደስ ያለሽ ስላልከኝ አመሰግናለሁ። በጣም ነው የማመሰግነው ኦመር። ያው ዛሬ ለእኔ ልዩና የደስታ ቀኔ ናት። እኔ ዘና ላለሁ፣ አንተ አረፍ በል። በቃ ብትመጣ ደስ ይለኝ ነበር። ወይዘሪት ጉልፈም የምሽት ኮከብ ነበረች። ሁሉም ሰው ነበር የተደመመባት። ከነበሩ ሰዎች በሙሉ እሷ ጎልታ ትታይ ነበር። ከዚያም ልክ ዝግጅቱ እንዳበቃ ወደፊት መጣች። ከኋላ ጀምራ በረጅም ታኮ ነበር የመጣችው። በቃ ጎተት እያለች እንደ ንግስት ነበር የመጣችው። በቃ ልክ ስናያት አስደመመችን እኮ። በቃ የለበሰችው ደግሞ ያን እኔ ያስተካከልኩላትን አንገቱ ጋር ያስተካከልኩትን ቀሚስ ነው የለበሰችው። በቃ ሁሉም ሰው ተነስቶ የጮኸ ጨበጨበላት፣ አፏጨላት። በጣም ይገርማል። ለአንድ ሰዓት ብቻ 200 ሊሬ ከፈለችሽ። አሪፍ ነው። አይ እሱንም መልስላታለሁ። እኔ ለማይረባ ገንዘብ ብዬ አይደለም የሄድኩት። በፍጥነት ሄደሽ መልሽላት፣ ገንዘቡ በጣም ያስፈልጋታል። ዮንጃ አባ፣ የሆነ ሌላ ተጨማሪ ነገር ትፈልጋለህ እንዴ? ጉልሮ፣ ሳህን ላይ ምግብ ላድርግልሽና ለወይዘሮ ሱለን ይዘሽላት ትሄጃለሽ። ስማ ጎረቤት፣ ሳህን ላደርስ እየሄድኩ ነው። ላገኝ አልቻልኩም ነበር፣ ስልኬም ብር አልነበረውም እና ልደውል አልቻልኩም። ለማውራት ትንሽ ደቂቃ በቂ ነው? እህቴ ጉሉ፣ ወደ ቁንጅና ውድድሩ ሂድ። አዎ
ስለ ዝግጅቱ ንገሪያት። ሰሚ ሰሎንድ ምንም እንዳትጨነቂ እሺ? አትፍረጅበት ከአባዬ ጋር ተጣልቶ ነው። በትናንት ነው ማታ ጉዳይ ነው? አይ ወንድሜ ለቤት ክራይ የሚከፍለውን ገንዘብ በሙሉ አውጥቶ አጠፋው። እና ጉርሉ አባቴ ወንድሜን በጣም ነው የመታው። ጀርባውንም በቀበቶ ደጋግሞ ገረፈው። ቆይ ገንዘቡ ምን ያህል ነው? እርግጠኛ አይደለሁም ግን 200 ወይም 300። አይ ለምርቃቴ ይሁን ወይስ ለሽቶ ነው? አይ ምን ጄላን ይሄንን ሰጁና ለአባቴ ስጪው እሺ? ገንዘቡ ለወንድምሽ ልሰጠው ነበር ግን ያው ለወንድምሽ በጭራሽ እንዳትነግር። በሆነ መንገድ ግን ለአባትሽ መስጠት ይኖርብሻል። እህቴ ጉሉ ለምንድን ነው ስለ አባቴ ያልነገርከኝ? ደግሞ ለምን ትተኸኝ ሄድክ? ምን ብዬ ልንገርሽ ጉልሩ? ተመልከች፣ እኔ እኮ ልጅ ነኝ፣ ገና አልበሰልኩም። መቼም ልጅ ስለሆንኩ ነው የሚገርፈኝ አይደል? እባክህ እንዲያ